ሰላም ክቡራትና ክቡራን፣ እንኳን ደህና መጣችሁ። የርሚዜ ኢትዮጵያ ላይ ነው። ዛሬ ላካፍላችሁ የወደድኩት ያደጉት ሀገርና እኛና እነሱ ያደጉት ሲያረጉ የምናየው እኛ ደግሞ የምናረገው የተለያየ መሆኑን የሚያሳይ እኛና እነሱ። እኛ ላላዳመጥነው ጥያቄ መልስ የምንሰጥ ሰዎች ነን። እነሱ ላዳመጡት ጥያቄ መልስ ለማግኘት የሚተጉ ናቸው። እኛ ለአፍራሽ ነገሮች በፍቅር በጣም የምንሳብ የምንወድ አፍራሹን ለማየት የምንጓጓነን። እነሱ አፍራሽ ነገሮችን ምን ይላሉ? ዶንት ቢ ዊዝ ቶክሲክ ፐርሰን ይላሉ። መርዛማ ከሆኑ ሰዎች ራቅ። ምክንያቱም መርዙን ይረጭባል። አስተሳሰብ፣ አካሄድ፣ አኗኗሩ ሁሉ የተመረዘ እንዲሆን ያደርጋል ብለው ያስባሉ። እኛና እነሱ እኛ ሐሳባችን አይነኬ አይገረሰሴ የምናስበው ሁሉ በድፍኑ ተከታይና የማይቃወም ሰው የምንወድነን። እነሱ ደግሞ ሰው መሆን ልዩነት እንደሆነ የፋብሪካ ስሪት እንዳልሆንን ተረድተው ልዩነት ከሌለ ነው ችግር ብለው ይነግሩናል። እኛና እነሱ ለማሰናከል እንጂ ለማገዝ ያልታደልነን። ለሰው ስኬት የምንለካው በእኛ ብቻ ስኬት ነው። እነሱ ግን የሚያስቡት የአንተ ስኬት አዙሪት ወደ እነሱ ጋር መምጣቱ አይቀርምና ይህን ስኬትህ እንዲሳካልህ ከጎን ሆኖ ያግዙሃል። እና እነሱ ረጋሚና አመስጋኝን ለተደረገልን እንኳን ለማመስገን የተቆለፍንን። እነሱ በትንሹ በትልቁ ያመሰግናሉ። አንዳች ምሳሌ ብንወስድ ከውጭ ሀገር የሚኖር ለፍቶ የሚኖር ወይ ለወንድሙ ወይ ለእህቱ የሚያደርገው ነገር ላይ ይሄ ወንድም የማያመሰግን ስለመጣው ነገር ልክ እንደ ግዴታ የሚቆጥር ብዙዎች ነን። የማመስገን ችግር ስላለብን ማንንም ሰው ለማመስገን የተዘጋ ማንነታችን ከላያችን ላይ እንክፈፍ። እኛና እነሱ ዘንድሮ እኛ ዘር ጠርጣሪ፣ እነሱ ዘንድሮ ቴክኖሎጂ አፍላቂ ናቸው። እዚህ ጉዳይ ላይ እጅግ በጣም ከሚገርመኝ ነገር የእምነት አገር ሙስሊሙም ክርስቲያኑም የዘራችን መነሻ አዳም ነው ይለንና ወረድ ሲል ዘር ይጠረጥራል። አዳም ዘሬ ነው ብሎ እንግዲህ እግዚአብሔርን ማታለል የለ። አዳም ወይም አደም ወይም ሔዋን መነሻችን ናት ብሎ በዚች በትንሽዬ አገር ላይ እከሌ ዘር እያለ አይፋጭም። አምላክን ማታለል መቼም አይቻልም። እነሱ አሁንም ከቴክኖሎጂ እየዘለሉ ያስደምሙናል። ለመደመም የተፈጠርን እኛና እነሱ ለልጆቻችን የክፋት ታሪክ አውራሽ፣ እነሱ ደግሞ የብልጽግና ታሪክ አስጨባጭ ናቸው። እኛ ታሪክ ከአባቶቻችን ከእናቶቻችን በሚስጥር በውስጣቸው የነበረውን ክፋት ወደ ልጃችን ያወረዱ ክፉዎች ነን። እነሱ ተጠበው የሰሩትን ቴክኖሎጂ አቅማቸውን እንዲጨርሰው የበለጠ ስኬት ላይ እንዲያደርሰው ለልጆቻቸው ያወረሱ ጀግኖች ናቸው። እኛና እነሱ ምንም ነገር ሊያገናኘን ያራራቀን እስኪመስል ድረስ እኛ ወደ እነሱ ለመድረስ ወይ ደግሞ ያደግን ትልቅ ለመሆን የምናስብ ከሆነ የእነሱ ላይ የምናያቸውን ኳሊቲ በላያችን ላይ መተግበር አለብን። ሰው በሰውነቱ ሁሉን መልካም ነገሮች ለማድረግ በቅንነት ለመስራት የተዘጋጀን ሰው ካልሆንን አውዳሚና አፍሪ ሆኖ መኖር ከባድ ነው። እኛና እነሱ እኛ ወቃሽና ከሳሽ፣ እነሱ የጎደለውን አራሚና አራቂ፣ በተለያየ ጽንፍ ሆነን አስቸጋሪ ህይወትን በራሳችን ላይ የምንተገብር እኛ ነን። እኛ ህይወትን በአግባቡ ለመኖር ወደ መልካም የተጠጋ ማንነት በላያችን ላይ ካልገነባን ችግሩ መነሻው ከእያንዳንዳችን ልብና አይምሮ ስር ነው። ራሱን ያላረቀ ለሌላው መታረቅ ቦታ መስጠት አይችልምና እኛና እነሱ ርቀታችንን አይተን መስመራችንን ይዘን በቀናው መልኩ መሄዳችንን መቀጠል አስፈላጊ ነው። እኛና እነሱ እኛ የጥንት ታሪክ ተናጋሪ የላሊበላና የአክሱም ስልጣኔ ጀግናዎች በአፍ፣ እነሱ አሁንም ታሪክ ሰሪ
የሚሻገር የሚያስደምም ነገሮች ፈጣሪ ሆነን መኖር እጅግ በተራራቀ ህይወት ውስጥ መኖር ያስከፋል። ሁላችንም በቁጭት ውስጣችን መጠየቅ የሚገባን እኛ ለምን እንደዚህ ሆነን? ባይምሮ በጣም ትልልቆች የበዙ ያሉበት ትንንሽ የሚያስቡ ሰዎች ሙሉ ሀገሪቷን ሞልተው ሐሳባችን መና እንዲሆን ለምን አደረጉ? እኛና እነሱ የተለያየንበት መንገድ ለምንድን ነው? በቀድሞ የተሻለ ማንነት የነበረች አገር ለምንድን ነው አሁን ቁልቁል ወደታች የምንሄደው? ተነጋግረን መግባባት ያልቻልነው? ልባችን ሰክኖ የሚሉትን ማዳመጥ ያልፈቀድነው ለምንድን ነው ብለን መጠየቅ ይገባናል። ሐሳብ ካላችሁ አስተያየት ካላችሁ በኮሜንት ላይ አስቀምጡልኝ። እኛና እነሱ ለምን ተራራቀ? ለምን ሰዋዊ ማንነታችን አንድ አይነት ሆኖ ተግባራችን ግን በጣም ራቀ? ስልጣኔያችን ለምን ዘገየ? ባካችሁን ለዚህ ከታች ሐሳባችሁን ሁሉ ብታስቀምጡ እጅግ ወዳለሁ። ስለነበረን ጊዜ አመሰግናችኋለሁ። ለጓደኞቻችሁ ሼር አድርጉት። መልካም መልካም ነገሩን ለመስማት ለማዳመጥ ጊዜ ሰጣችሁ ዝረስ ለመጣችሁ ሰዎች ክብር ለእናንተ ይሁንላችሁ። ምክንያቱም ዘመናችን በመጨረሻው ድረስ ጥሩን ነገር ለማዳመጥ ትግስት የሌለን ሰዓት ስለሆነ እንደዚህ አይነት እንደናንተ ሰዎች ያብዛልን። ስለነበረን ጊዜ አመሰግናችኋለሁ። መልካም ባይ።